በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የምዕራብ አርሲ ሀገረ ስብከት መስከረም 6 2013 ዓ.ም በሀገረ ስብከቱ ስለ ሃይማኖታቸው ሰማዕትነትን በመቀበላቸው የአንደኛው መቶ ክፍለ ዘመን ሰማዕታት መታሰቢያ ቀን መወሰኑን በደብዳቤ ያሳውቆ ነበር። ሀገረ ስብከቱ በወሰነው መሰረትም መስከረም 24 ቀን 2013 ዓ.ም በኦርቶዶክሳዊነታቸው ሰማዕትነትን የተቀበሉ የዘመናችን ሰማዕታት በዝማሬ በትምህርትና በጸሎተ ፍትሐት ታስበው ውለዋል። ሰማዕታቱ በምዕራብ አርሲ ሀገረ ስብከት ስር በሚገኙ ሁሉም አብያተ ክርስቲያናት ታስበው የዋሉ ሲሆን በዋናነት በሻሸመኔ ደብረ አስዋ አቡነ ተክለ ሃይማኖት ቤተ ክርስቲያን የሰማዕታቱ ቤተሰቦች፣ ሊቃነ ጳጳሳትና በርካታ ኦርቶዶክሳውያን በተገኙበት ተከብሮ ውሏል። አርሲ ሀገረ ስብከት የሰማዕታት መታሰቢያ ዕለት የሀገረ ስብከቱ ሊቀ ጳጳስ ብፁዕ አቡነ ሄኖክ ለሰማዕታቱ ቤተሰቦች ከሰማዕታቱ በረከት ለመካፈል ለተገኙ ኦርቶዶክሳውያን ንግግር አድርገዋል። ኔኖር ቄሳር ቤተ ክርስቲያን ላይ ጥቃት ያወጀም ብዙ የወንጌል መልእክተኞችን የፈጀ ታሪክ የማይረሳው ሰው የዘመኑ ንጉሥ ሲሆን በክርስቲያኖች ላይ ደግሞ ሲቃይ የበዛበት ዘመን መሆኑን ገልጸዋል። ከዛም ዘመን ቀጥሎ በርካታ ክርስቲያኖች ያለ ፍርድ ተጨፍጭፈዋል፣ ሰማዕትነትን ተቀብለዋል። ከ160 እስከ 312 ያለው ዘመን ዘመነ ሰማዕት ተብሎ እንደሚጠራ በመጽሐፍት መመዝገቡን ብፁዕ አቡነ ሄኖክ በንግግራቸው ገልጠዋል። ብፁዕ አቡነ ሄኖክ ክርስቲያኖች ግፍና መከራ ቢጸናባቸውም ከጊዜ ጊዜ ቁጥራቸው እየጨመረ ይልቁንም ለሃይማኖታቸው ያላቸው ፍቅር የበለጠ እየጸና መሄዱን አንስተዋል። 2012 የመከራ ዘመን ወርሃ ጥቅምት ላይ የልጆቻችን የሰማዕታት አንድ እርምጃ በሀገረ ስብከታችን በዶዶላና በኮፈሌም ወረዳዎች የተጀመረ ሲሆን በዚህ ጥቃት ላይ የወገኖቻችን ደም በየመንገዱ ፈሷል። ስጋቸው ለአሞራ ተደርጓል። የሚቀብሯቸውም አጥተዋል። ለምሳሌ በባሌ በአጋርፋ ስጋቸው በጅብ እስከ መበላት ደርሰዋል። ያለ ደም የሰማዕትነትን ስራ የሰሩ ልጆቻችን ከፍተኛ ወከባ፣ ድብደባና የሀብት ንብረት መውደም አስተናግደዋል። ይህ ሁሉ ሆኖም ግን የተጠጉ ወገኖቻችን ለመደገፍና ለመርዳት እንቅስቃሴ እያደረግን ባለንበት ወቅትም ከሰኔ 23 ቀን 2012 ዓ.ም ጀምሮ የልጃችን ኃይለ ገብርኤል ሞት ምክንያት በማድረግ የቅድስት ቤተ ክርስቲያናችን ልጆች በሃይማኖታቸው ምክንያት ብቻ ታርደዋል፣ ተቃጥለዋል፣ ተገለዋል። በዚህም ሐዘናችን እጥፍ ድርብ አድርጎታል። በሀገራችን በኢትዮጵያ ከቅርብ ጊዜ ወዲህ ሃይማኖት ተኮር ጥቃቶች በተለይም በኦርቶዶክሳውያን ላይ የተበረታቱ ከሁሉም በላይ ለተፈጠሩ ሁከቶች በሙሉ ኦርቶዶክሳዊ ተዋሕዶ ቤተ ክርስቲያን የምትከፍለውና እየከፈለች ያለችው ዋጋ ተቆጥሮ አያልቅም። ተወደደም ተጠላም ኦርቶዶክሳውያን በሃይማኖታቸው ምክንያት ተገለዋል፣ ተጨፍጭፈዋል፣ ታርደዋል። ምዕመናን በሃይማኖታቸው ምክንያት የሚገደሉበትና የሚሰደዱበት ዘመን ሁሉ ሊያበቃ ይገባል። ቅድስት ቤተ ክርስቲያን እንደ ግራኛ አመድ ዮዲት ጉዲትና በሌሎች የቤተ ክርስቲያን ጠላቶች ስትቃጠል አማኞቿም ሲገደሉና ሲሰደዱ ኖረዋል። ባለነው 21ኛው መቶ ክፍለ ዘመን የዘመናችን ሰማዕታት የእምነት ጽናት ጥግ የታየባቸው ስለመሆኑ ብፁዕ አቡነ ሄኖክ መስክረዋል። የተከበራችሁ የሰማዕታቱ ቤተሰቦች፣ አባቶቻችሁ፣ እናቶቻችሁ፣ ወንድሞቻችሁና እህቶቻችሁ በዚሁ ስቃይ በሃይማኖታቸው ምክንያት ጥቃት ቢደርስባቸውም ሃይማኖቴን እጠብቃለሁ፣ ማተቤን አልበጥስም፣ በኦርቶዶክሳዊነቴ ባልፍ ይሻለኛል ብለው
እስከ ዳሪት እስትንፋስ በሃይማኖታቸው ጸንተው በሰማዕትነት ያረፉ ናቸውና ስለ እነሱ ልታዝኑና ልትተክዙ አይገባችሁ። በሰማያዊ ሀገራቸው ስለ ሃይማኖታቸው ጽናትና ስለ ጽድቃቸው በተዘጋጀላቸው የዘላለም ቤት በመሆን ስለ እናንተ ስለ እኛና ይልቁንም ስለ ዓለም ሁሉ የሚጸልዩና የሚማልዱ በመሆናቸው ደስታ ሊሰማችሁ ይገባል። የተከበራችሁ የመንፈስ ቅዱስ ልጆቻችን ምእመናንና ምእመናት፣ በደረሰብንና እየደረሰብን በቆየው መከራ ሀብት ንብረታቸውን ያጣችሁ ለ30ና ለ40 ዓመታት ለፍታችሁ የገነባችሁትን ሁሉ በደቂቃዎች የእሳት ራት ቢሆንም ስቃይና መከራችሁን ሁሉ ጌታ ይመለከታል እና እንድትጸኑና እንድትበረቱ አባታዊ መልእክታችንን እናስተላልፋለን። ብፁዕ አቡነ ሄኖክ አያይዞም በብሔርና በጎሳ እንዲሁም በሃይማኖት እየተደረገ ያለውን የሰብአዊ ተግባር ማውገዝ እንደሚገባ ገልጸው የሰማዕታቱን ቤተሰቦች አጽናንተዋል። ወገኖቻችን የተሰዉት በሃይማኖታቸውና ለሃይማኖታቸው ብቻ መሆኑን በመገንዘብ የእነርሱን ጽናት ትዕግስት ልንላበስ እንደሚገባን መልእክታችን ነው። አምስተኛው ማተብ በተፈታ ጊዜ ስለ እግዚአብሔር ቃልና ስለ ጠበቁት ምስክር የታረዱትን የሰዎችን ነፍሳት ከመሰዋይ በታች አየው። በታላቅ ድምፅም እየጮሁ ቅዱስና እውነተኛ ጌታ ሆይ እስከ መቼ ድረስ አትፈርድም? ደማችንስ በምድር በሚኖሩት ላይ እስከ መቼ አትበቀልም? አሉ። አቤቱ ሕዝበ ክርስቲያንን አድን፣ ርስትንም ባርክ፣ ጠብቃቸው እስከ ዘላለሙ ድረስ በምግባር በሃይማኖት ከፍ ከፍ አድርጋቸው። ምስጋና ይሁን ለአብ ለወልድና ለመንፈስ ቅዱስ ዛሬም ዘወትር ለዘላለሙ አሜን። በዚህ ሀገረ ስብከት የሚገኙ የሰማዕታቱ ቤተሰቦች አብዛኛዎቹ ጥቅምት 2012 ዓ.ም ከፍተኛ ጥቃት የደረሰባቸው በኋላም ሰኔ 23 2013 ዓ.ም በድጋሜ ጥቃት ደርሶባቸው የስቃይን ጥግ ያዩ አሁንም ድረስ በመከራ ውስጥ ያሉ ናቸው። መስከረም 24 2013 ዓ.ም በሰማዕታቱ መታሰቢያ ቀን የተገኙ የሰማዕታቱ ቤተሰቦች የሀገረ ስብከቱ ሊቀ ጳጳስ ንግግር እንዲያደርጉ ፈቅደውላቸው ወደ መድረክ ብቅ ብሏል። የሰማዕታቱ ቤተሰቦች ከደረሰባቸው ግፍና መከራ የተነሳ ሲናገሩ እንባ የሚቀድማቸው፣ ሲያዩዋቸው ሀዘን ያጎሳቆላቸው፣ አሁን ያሉበት ቁመና የደረሱልኝ መልእክት ያለው ነው። እግዚአብሔር ይመስገን ለዚህ ያበቃኝ እኔ ከሰዓት መሀል አውጥቶኝ እግዚአብሔር ይመስገን እንጂ ሌላ ምን እላለሁ። ታዲያ ከሰዓት መሀል ነው የወጣሁት። ከሰዓት መሀል ነው ከአምስት ልጅ ጋር ከሰዓት መሀል ነው የወጣሁት። ባለቤቴን አረዱት፣ በደሙ ታጠቡ። በደሙን የታጠቡት ማምር ፍቃደ ናው የሚባል በደሙን የታጠቡበት አርደው አንገቱን አርደው፣ እኔ ግን አራስዤ 15 ቀን የሞላትን አራስዤ አምስት ልጅ ይዤ ከሰዓት መሀል የወጣሁት ከሄረሮ ከሚባል ከተማ የወጣሁት ከሰዓት መሀል። እንደልበለው እግዚአብሔር ይመስገን ፈጣሪን አሁን ዛሬ አመሰግነዋለሁ። ባለቤቴን አርደው ባለቤቴን የግፍ አገዳደል ገለውት እቃውንም እያቃጠሉ በሳት እያቃጠሉት በፋስ እየፈለጡት አርደውታል ባለቤቴን። ዛሬ ደግሞ በጣም ተደስቻለሁ። እግዚአብሔር ይመስገን እነዚህን የመሳሰሉ አባቶች ለነሱ ለሙታን መታሰቢያ አድርገው እዚህ ለሕዝብ
ስላደረጉ በጣም ነው ደስ የሚለኝ። በዚህ እድሜ ተንከራትቼ ንብረቴንም አጥቼ ባለቤቴንም አጥቼ ለኔ በጣም መናገር ቃላት ያጥረኛል። እኔ ደግሞ ዛሬ በጣም ተጽናንቻለሁ፣ እግዚአብሔር ይመስገን። ሶስት ወር ሙሉ ነው ደም ነው ያለቀስኩት። ስገባ በክፍት ቤት ላይ ወድቄ መስታወት እንኳን በር እንኳን አላሰሩልኝም እያለቀስኩ እስከ ዛሬ ድረስ ባለቤቴንም ንብረቴንም አጥቼ እየተሰቃየው ነው ያለሁት። እግዚአብሔር ለአባቶቼ እግዚአብሔር ይስጣቸው። እግዚአብሔር እድሜውን ጸጋውን ያድላቸው። ሌላ የምናገረው ቃላት የለኝም። አመሰግናለሁ። ከአሳሳ ነው የመጣሁት። እናት አባት ባልዲ አጣን፣ ሰብሳቢ አጣን። አሁን ተሰደን ከኖርንበት ከተወለድንበት 60 ዓመት ከኖሩበት ነው የተገደሉት። አልሰረቁ፣ ሰርተው ኖሩ። አሁን እኛም ተሰደን ብለን ተበታትን በሰው ሀገር ነው ያለነው። ሰብሳቢ የለንም። አሁንም እየተዛተብን ልጆቼ ሰብስቤ ከእነ እህቶቼ በሰው ሀገር ነው ያለሁት። ተሰድጄ ከተወለድኩበት ሀገር ምንም አልሰረቅን፣ አልገደልን። ገዳዮቹ እንደፈለጉ እየሆኑ እኛ ተሰቃየን። አሁንም መኖር አልቻልንም። ወዴት እንሄደው? ይህ ሁሉ ክርስቲያን እያለ ወገን እንደሌለን እናት አባታችን በግብ ተገደሉብን። ጌታዊ ፍርዱን ስጠን። እየፈረድክ ነው። አሁንም ፍርዱን ስጠን። አሁንም ይሄን ላደረጉልን ለአባቶቻችን ክብር ምስጋና ይገባቸዋል። እድሜና ጤና ይስጣቸው። አልሞቱም። ዘመዶቻችን አሉ። ይሄ ሁሉ ህዝብ ተሰብስቦ እነሱን ለእነሱ ክብር በመስጠቱ ደስ ብሎናል። አሁንም አባቶቻችን ኑሩልን። ከያለንበት ሰብስባችሁ ይህንን መታሰቢያ ላደረጋችሁልን እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። በሰማዕታቱ መታሰቢያ ቀን የተገኙት ብፁዕ አቡነ ሕርያቆስ፣ ብፁዕ አቡነ ማቴዎስ፣ ብፁዕ አቡነ ናትናኤልና ብፁዕ አቡነ ሄኖክ የሰማዕታቱ ቤተሰቦች እንዲጽናኑ ይልቁንም የዚህ ዘመን የሰማዕታት ቤተሰብ በመሆናቸው ደስ ሊላቸው እንደሚገባ በማጽናናት ችግሮቻቸው እንደሚፈቱላቸውም ቃል ገብተውላቸዋል። የክርስትናችን መስራችና ባለቤት የሆነው ኢየሱስ ክርስቶስ በምድር ላይ ሲኖር ዓለም እጇን ዘርግታ አልተቀበለችም። ጅራፍና ችንካር፣ መስቀልና መከራ ይዛ ነበር የተቀበለችው። ከዛን ጊዜ በፊትም ከዛም በኋላ አሁን ዛሬ በረከታቸውን እየተቀበል እስካለነው ክርስቲያኖች ድረስ የብዙ ሰዎች ደም በሃይማኖት ምክንያት እየፈሰሰ ቆይቷል፣ ሲፈስም ኖሯል። የምናለቅስበት ሙሾ የምናወርድበት አይደለም፣ የምንደሰትበት ነው። ቤተ ክርስቲያን እኮ በሰማዕታት ደም ያሸበረቀች ናት ሁልጊዜም። ስለዚህ የሰማዕታት ቤተሰቦች ሁልጊዜ ደስተኞች ልትሆኑ ነው የሚገባው። በሆነው ነገር ልታዝኑ ትችላላችሁ። አንድ አካል ሲለይ፣ አንድ ወገን ካጠገብ ሲርቅ የሚፈጥር ስሜት አለ። ነገር ግን እነሱን እያሰብን ሙሾ ልናወርድ ደረት ልንደቃ ሳይሆን ስለ እነርሱ እግዚአብሔርን ልናመሰግን ነው የሚገባው። ተጎዱ ቤተሰብ ወይም የሰማዕታቱ ቤተሰብ ልታለቅሱ አይገባም። አልቅሳችኋል፣ አንብታችኋል፣
አዝናቸዋል። ዛሬ የምትደሰቱበት ወይም ምስጋናን የምታቀርቡበት ሰዓት እንጂ እንድታለቅሱ አይደለም። እኔ አባታችሁ እስካለው ድረስ እናት አባት እንደሌላቸው ልጆች አትሆኑም። ለጊዜው ብትቸገሩ እንሰራለን፣ ቤት ችግር የለም፣ እናስተባብራለን፣ እንሰራለን፣ እናቋቁማችኋለን፣ ወደ ቀድሞ ኑሯችሁን መልሳችኋለን። ምንም ተስፋ አትቁረጡ። ዛሬ ሲሰጥ የነበረ ትምህርት ይሄው ነው። በሃይማኖታችሁ ጽኑ። እነሱ አልሞቱም፣ ከክብር ወደ ክብር ነው የሄዱት። ጥቂት መከራ ተቀብለዋል። ሰው እየሰረቀ ይገደላል፣ እየሰረቀ ወንጀል እየሰራ ኃጢአት እየሰራ ይሞታል። ለሰው ልጅ ሞት ጽዋችን ነው፣ መሞታችን አይቀርም። በሃይማኖት መሞት ግን ክብር ነው። በዛሬ ዕለት እኛ ከነሱ መታሰቢያ አድርገን በረከት ልናገኝ እንጂ ልናለቅስ አይገባም። በኃጢአት የሞቱ ሳይሆኑ በሃይማኖታቸው ስላረፉ፣ ስለዚህ ልትጽናኑ ይገባል። መከራው ፈተናው እንደ ስጋ ሲታሰብ ከባድ ነው፣ በክርስትና ካሰብን ግን ክብር ነውና ልትጽናኑ ይገባል ለማለት ነው። ሞቱ ብለን አንናገርም። ወደ አምላካቸው ሄዱ ነው የምንለው። ቤተሰቦቻቸው፣ ወዳጅ ዘመዶቻቸው ያማል፣ እናውቃለን። ከእናንተ አልፎ እኛንም አሞናል፣ ሁላችንንም ያመናል። የሁላችንም ቁስል ነው። በተለይም በክርስትናችን በሃይማኖታችን ምክንያት ስንጠቃ ያመናል። በሃይማኖታችን ምክንያት በተወለድንባት ሀገር በኖርንባት ሀገር ሌላ ሀገር አለን እንዴ? ሌላ ሀገር አለን እንዴ? ከኢትዮጵያ ወዴት እንሄዳለን? ምድራዊ ሀገራችን ኢትዮጵያ ናት። ከኢትዮጵያ ወዴትም አንሄድም። ደማችንም እዚሁ፣ አጥንታችንም እዚሁ፣ ነፍሳችን ወደ እግዚአብሔር። አዎ። ስለዚህ ቤተሰቦች አደራ የምንላችሁ ተጽናኑ፣ ጠንክሩ። ይህ የክርስትና ፍሬ ነው። ወደ እግዚአብሔር ወደ አባታቸው ሄደዋል፣ እኛም እንሄዳለን። በአርባና በሰማንያ ቀን መጣችሁ የተመዘገባችሁበት ቤት ኑሯችሁ ዓለማችሁ በዚህ ያልሆነ ሐዋርያው አቡ ቀለምሲስ ታላቁ ሊቅ ዮሐንስ ወልደ ነጎድጓድ እንደነገረን፣ ሐዋርያው ቅዱስ ጴጥሮስ እንደነገረን እኛ ዓለማችን ኑሯችን በዚህ ዓለም አይደለም። ንሕነሰ ንሴፎ ሐዳሳተ ሰማይ ወሐዳሳተ ምድር፣ አዲሲቱን ሰማይ አዲሲቱን ምድር በሱ እጅ የተሰራችውን ጭቅጭቅ፣ ንትርክ፣ ውዝግብ፣ ክስ፣ ወቀሳ የሌለባትን የእሱን መንግሥት እንናፍቃለን አሉ አባቶቻችን። በአርባና በሰማንያ ቀን ተመዘገባችሁባት፣ መከራውን እንደ አባቶቻችሁ ገፈቱን ቀመሳችሁባት፣ ዛሬም ጸንታችሁ በውስጧ አላችሁ። እግዚአብሔር አምላካችን ያጽናችሁ እንድንመሰክርላችሁ ጸንታችሁ ተገኛችሁ፣ በዓለም ሁሉ እንዲመሰክረላችሁ። ማንም እዚህ ውስጥ የፈራ የለም። ስለ ሰይፋችሁ ሃይማኖቴን ክጃለሁ ክሬን በጥሻለሁ ያለ የለማ። እግዚአብሔር ይባርካችሁ። መድኃኔ ዓለም ክርስቶስ ከመጨረሻው ከእናንተ ጋር ይሁን። የሰላም አምላክ አይለያችሁ። አፍጣኒተ ረድኤት፣ አቁራሪተ መዓት፣ ሰዓሊተ ምሕረት ድንግል ማርያም ወላዲተ አምላክ ጠባቂያችን አማላጃችን ርኅሪተ ህሊና ከቤታችሁ ከህሊናችሁ ከችግራችሁ አትለይ። ወስብሐት ለእግዚአብሔር።
የምዕራብ አርሲ ሀገረ ስብከት የወሰነው የሰማዕታት መታሰቢያ ቀን በተሳካ ሁኔታ እንዲከወን የማህበረ ኦርቶዶክስ ተዋህዶ ማህበር ከፍተኛ ሚና ተጫውቷል። ማህበሩ ልዑካንን ወደ አሳሳ ቅዱስ ገብርኤልና ሻሸመኔ ደብረ አስዋ አቡነ ተክለ ሃይማኖት ቤተ ክርስቲያን በማሰማራት ስልጠናዎች እንዲሰጡ አድርጓል። የሰማዕታቱ መታሰቢያ ቀንም የተሳካ እንዲሆን ድርሻውን ተወጥቷል። ቀሲስ ተስፋ ማርያም ውበትና ወይዘሪት ደስታም የማህበረ ኦርቶዶክስ ተዋህዶ ማህበር ስራ አስፈጻሚዎች ናቸው። ስራ አስፈጻሚዎቹ የሰማዕታት መታሰቢያ ቀን የሰማዕታቱን በረከት ከመካፈል በዘለለ ለቤተሰቦቻቸው ተስፋ የሚሰጥና የሚያጽናና ሆኖ አግኝተነዋል ብለዋል። መምህር ምትኩ አበራ በሰማዕታት መታሰቢያ ቀን ሻሸመኔ ደብረ አስቦ አቡነ ተክለ ሃይማኖት ለስብከተ ወንጌል አገልግሎት የተገኙ ሲሆን የዘመናችን ሰማዕታት በሀገር አቀፍ ደረጃ ሊታሰቡ ይገባል ሲሉ ይጨምራሉ። ይሄ የሰማዕታቱ መታሰቢያ መደረጉ በጣም የሚገርም ነው። እኔ እንደውም የማስበው በአገር አቀፍ ደረጃ ሲቦታቸው ላይ ብቻ ሳይሆን፣ ምክንያቱም እነዚህ ሰዎች ሰማዕት ናቸው ካልን በቤተ ክርስቲያኒቷ ልክ ነው ማሰብ ያለብን። ቤተ ክርስቲያኒቷ ደግሞ ብሔራዊት እና ዓለም አቀፋዊት ናት። ስለዚህ በብሔራዊ ደረጃ በዓለም አቀፍ ደግሞ ላይቭ እየተላለፈ በጣም ትልቅ ቦታ ተፈቅዶ መደረግ ያለበት ይመስለኛል። እኔ ወደፊት አንደኛ ይሄ ብዙ ነገሮችን ያመጣል። እዚህ አካባቢ ያሉ ሰዎች አሁን አንዳንድ ጊዜ ምን ይሆናል መሰለ፣ መከራ የሚደርስብህም አንተ ነህ፣ የምትጽናናውም ራስ ነህ፣ አንዳንድ የምትታሰረውም ራስ ነህ። ራስን ነው ሰርቫይቭ የምታደርገው እና ሌላ አካል አይደርስልህም። ግን ይሄ አገር አቀፍ ሲሆን ግን ወገን አለን የሚለው ስሜት ቀላል አይደለም። አሁን ከአዲስ አበባ ድረስ ብፁዓን አባቶች መጥተው የማህበረ ተዋህዶ ዘኦርቶዶክስ ማህበረ ቅዱሳን ሌሎቹም ወንድሞች መጥተው እዚህ በእነሱ መካከል ተገኝቶ ይህን መርሃ ግብር መስራት እነሱ ላይ የሚፈጥረው እንትን ተስፋ እና ትልቅ ስሜት ቀላል ነገር አይደለም። ስለዚህ ከዛ አንጻር ጀማሪዎች በመሆናችን በጣም ትልቅ እድል ነው የሚሰማል። ሌሎቹም ደግሞ ሀገረ ስብከቶች እንደዚሁ ገና ነው ቀኑ፣ ሁኔታዎች ሲመቻቹ በየሀገረ ስብከቱም እንደገና በሀገር አቀፍ ደረጃ መደረግ ያለበት ነገር ቢታሰብ ጥሩ ነው የሚል ሀሳብ ነው ያለኝ። አዎ ይሄ ነገር ሁልጊዜ መታሰብ አለበት ነው የምመለው እንዳንተው። ለምን እነዚህ ሰዎች በክርስትናቸው ነው ይህን ችግር የደረሰባቸው እስከ መሰዋት የደረሱት እና ቤተ ክርስቲያን በእነዚህ ሰማዕታት በተሰዉበት ቦታ ሁሉ ስማቸው ቢጠራ መልካም ነው፣ በረከታቸውም ለእኛ ነው የሚደርሰን። በጣም ጥሩ ነው። በባለፈው የመጣን ጊዜ ብዙዎቻቸው አንገታቸው ተደፍቶ ቅስማቸው ተሰብሮ የነበሩ የሰማዕታቱ ቤተሰቦች በአሁኑ ሰዓት በጣም ተጽናንተው አግኝተናቸዋል። የተጽናኑበት አንደኛው በዓለም ዙሪያ ያሉ የእያንዳንዱን የማህበራት ድምፅ በመስማት ከማህበረ ቅዱሳን፣ ከኢኦቲሲ፣ ከኦርቶዶክስ ቤተ ክርስቲያን ቻናል በቻናሎች በመተላለፉ በሚዲያዎች በመተላለፉ የተለያዩ የቤተ ክርስቲያኗ ልጆች ድምፃቸውን ለዓለም በማስተጋባታቸው ኢትዮጵያውያን የኦርቶዶክስ ልጆች በችግራቸው ተረባራቢ ሆነው የችግራቸው ተካፋይ ሆነው አግኝተውታል። አሁን ስንመጣ ያየነው ለውጥ ጉባኤያችን ሰፋ ያለ ነበረ። ብዙ ወደ 4 ወደ 5 የሚሆኑ ሊቃነ ጳጳሳት ተገኝተዋል። እነሱ ሲገኙ የበለጠ ምእመኑ ተስፋውን ጨምሮለታል፣ ከሚደረግለት ድጋፍ ውጭ ማለት ነው። እና ምእመናኑ በጣም ተጽናንተዋል። ምእመናኑ በሚገባ ቤተ ክርስቲያኗ ከጎናቸው እንደቆመች ህዝበ ክርስቲያኑ አንድነቱን ወይም ደግሞ የክርስትና ግዴታውን ወንድምነቱን እህትነትናችን አንድነታችን የተገለጸበት ስለሆነ ምእመናኑ ወይም ደግሞ የሰማዕታቱ ቤተሰብ በጣም ደስተኛ ሆነው አግኝተናቸዋል። ለማህበራችንም አጠቃላይውንም ለቤተ ክርስቲያን የሰጡት አስተያየት ምንድን ነው? አንድነታችን ይጠንክር፣ አባቶቻችንን ይምሩን፣ ቀድመው እኛንም እዘውን ይጓዙ፣ እንደ ሰማዕታቱ ለእምነታችን ራሳችን አሳልፈን እንስጥ፣ ያላወቅነውን እንወቅ፣ አንድነታችን ይጠንክር የሚል መመሪያም ጭምር ሲሰጡን አይቻለው ጠዋት። ስሜቱ በጣም ደስ የሚል ነው። በቃ ለካ ወገን አለን የሚል ማለት ነው። እነዚህ ሰዎች እኮ አሁን ይኸውልህ አልቅሰዋል፣ ብቻቸውን መከራውን ተቀብለዋል። ከዚህ በኋላ ሀዘኑ ከተወጡ በኋላ የጨለማ ድባብ ነው በላያቸው ላይ ያለ የከበባቸው ማለት ነው። ግን ቀደምም ሲናገሩ አይተ ከሆነ
ሲቃው እንዳለ ሆኖ ግን ወገኖቻችን አልሞቱም። ቀላል አይደለም መጽናናቱ ማለት ነው። እንደተራሰው እንዳያስባችሁ አድርጓል ይሄ ጉባኤ። ሰዎቹ ተራ ሰዎች አይደሉም፣ የቤተ ክርስቲያን ሰዎች ናቸው፣ ሰማዕታት ናቸው የሚለው ነገር ውስጣቸው እንዲገባ አድርጓል ማለት ነው። ሁለተኛ ላጡት ሳይሆን ወደፊት ከነሱ ስለሚጠበቅባቸው ነገር አስበዋል ማለት ነው። ቀላል አይደለም። ሶስተኛው ደግሞ ይህንን ችግር የነሱን ስሜት ለሌላው አጋብተናል፣ ለሌላው አድርሰናል ማለት ነውና በዚህ ሁሉ በጣም ደስተኞች ናቸው። በዛኛው አንግልም የሚሰጠው መልእክት ቀላል አይደለም ማለት ነው። በተለይ ሲነካ ክርስትና እየበዛ እየተስፋፋ መሄዱን የሚያዩ ሰዎች ትልቅ ትምህርት ይወስዳሉ ብዬ ገምታለሁና ትልቅ ስኬት ነበር። ከሶስት ወራት በላይ በለቅሶ በሐዘንና በመከራ ያከረሙት የሰማዕታቱ ቤተሰቦች የሰማዕታቱ መታሰቢያ ቀን ተከብሮ በመዋሉና የበረከታቸው ተካፋይ መሆናቸው የበለጠ እንዳጽናናቸው ነግረውናል። የሰማዕታቱ ቤተሰቦች እግዚአብሔር ይስጥልን፣ እግዚአብሔር አክብርልን። ይሄንን በማየቴ በጣም ደስ ይለኛል። በጣም ሞተን ብያል ቆጥረው። በፊት አለክስ ነበር ጠዋት ማታ ፎቶውን እያየሁ ትቼ ማለጣም ብዬ እዛው መቃብር ቤት አይጥና ቁንጫ እየበላኝ እዛው እሷ ጠግብ ኖራለሁ፣ ታድያለሁ። ማንም ወርውሮ አይደል የተመለሰው፣ እኔ ግን 3 ወር ሙሉ ከጎኑ ነው የተኛሁት። በጣም ነው ደስ የምለኝ። በጣም ዛሬን ደግሞ በማየቴ በጣም ጽናናለሁ። በጣም ደስ ብሎኛል። እግዚአብሔር ስጣችሁ፣ እግዚአብሔር አክብራችሁ፣ እግዚአብሔር ስጥልን እንምለው እንጂ ለምን በረከቱ ደስ የሚል ነው። እኛ ለዚህም አልጠበቅን። እኔ እንዳጋጣሚ ትናንት እዚህ ነው የነበርኩት። ማታ ስገባ ሲነገረኝ ነው ለሊት ተነስተን ወደዚህ የመጣ ነው። በጣም ደስ የሚል ነው። እንደ ሞቱም አንቆጥራቸው። እዚህ ጋር እንዳየ ነው እንደ ሞቱ አንቆጥራቸው። ልጅ ነው እኔ የሞተብኝ፣ የ35 ዓመት ልጅ ያልወለደ ያላገባ ነው። ቤተ ክርስቲያን ተከላክሎ ከቤተ ክርስቲያን ሲመለስ ነው። እንደገና ወር ላይ ሲያቃጥሉ ብሎ ሲሄድ ነው ለ10 ሆኖ ጨፍጭፍ የገደሉብኝ። አሁንም ከገደሉብኝ በኋላ አሉ ልጆች፣ እግዚአብሔር ይመስገን ሞልተውኛል አሉኝ። አንድ ስሉ ጎደለ ብዬ ነው ማማረው እግዚአብሔርን። እግዚአብሔርን ደግሞ አሁን አላማረውም። በጣም ደስ ብሎኛል። በጣም ተደስቼበታለሁ። በአባቶቻችን ዘንዳ በጣም ተደስቻለሁ። ዛሬ ሰማዕታትን እንደዚህ በመደረጉ አባቶቻችን ለሞቱት አውሬም ለበላቸው ለታረዱትም እንዲህ መደረጉ በጣም አልሞቱም ብዬ ነው የምገልጸው። በጣም ደስ ነው ያለኝ። እንደዚህ በዱር በገደል ወድቀው አልቀሩም ነው ብዬ የምለው እና በጣም አባቶቻችንን አመሰግናለሁ። እግዚአብሔር ይመስገን። የኔ ጌታ እዚህ ደርሰናል። አጠገቤ ቁጭ ብሎ ተነሱ ጣ ተብሎ የተገደለው ባለቤቴ ነው። ከዛ ደግሞ አባቴ የገደሉት ቤቱን አቃጠሉት ብሎ ሲሮጥ የመጣው ያው አማች ይባላል እንጂ እሱ ልጄ ነው። እና ቤት ተቃጠለ፣ 3 ቤት በቃ ስደተኛ ሆን። እኛም አስከሬናችንን አነሳን ወስደን ቀብረን መድኃኔዓለም ግቢ ውስጥ ቀበር። እኛም መድኃኔዓለም ገባን፣ የምንገባበት የለም። መድኃኔዓለም አንድ 20 ቀን ተቀመጥን። ከዛ በላይ ተነሱ መድኃኔዓለም አትቀመጡም፣ መዋለ ህጻናት ነው የምትቀመጡት ተብለን መዋለ ህጻናት 2 ወር ነው እንደዚህ ተቀመጥን። 2 ወር ከ15 ቀን ተቀመጥን መዋለ ህጻናት። እነዚህ የመከራው ተካፋይ ወገኖቻችን ምንም እንኳ አሁን ቢጽናኑም፣ ምንም እንኳ የሰማዕታት ቤተሰብ መሆናቸው ቢያኮራቸውም፣ ስጋዊ ችግሮቻቸው ግን እጅግ እንደከበዳቸው፣ የጠላቶቻቸው ማስፈራሪያ አሁንም እንደሚያስጨንቃቸው ይናገራሉ። እኔም እስከዛሬ ድረስ ቤቱም አልተሰራልኝም፣ በፈረሰ ቤት ላይ ነው ያለሁት። አልሰሩልኝም፣ የምተዳደርበትንም አላዩልኝም። እንደዛው እንደነበረ ነው ያለው እና እንደው በቃ መንግስትንም ህዝብንም ይህንን ነገር አንድ መላ እንዲፈጥርልኝ ነው በእግዚአብሔር ስም የምጠይቀው። እግዚአብሔር እስከ ዛሬ ድረስ እግዚአብሔር የተመሰገነ ይሁን። ቁጭ ብዬም 80ውንም አውጥቼ በህዝብ እርዳታ እስከ ዛሬ ድረስ አለው። እግዚአብሔር ህዝብንም እናንተንም አመሰግናለሁ። ከዚህ በላይ ሞት አለ? ሰው በክሩ ከሞተ በሃይማኖቱ ከሞተ ሞት አይባልም። አሁንም እድሜ ለወገን እንጀራውንም በልተነዋል፣ ልብሱንም ለብሰነዋል፣
እግዚአብሔር ይመስገን የሶስት ወራችን ትናንትና 23 ነው ያለፈው አይደለም እንዴ 23 ሶስት ወራችን ነው እና እኛ በመንግስት ደረጃ ምንም ማላገኘን በህዝበ ክርስቲያን በኩል ምንም አልጎደለብንም እግዚአብሔር ይመስገን ልብሱንም እጥፍ ለበስ ነው ድርብ ለበስ ነው እንጀራውንም በላ ነው ግን በመንግስት በኩል እነኚህ ድሃዎች ምን ጋር ነው ወደቁት እስቲ አረ ምንድናቸው የተባልንበት ነገር ምንም የለም የሰማዕታቱን መታሰቢያ ለማክበር ሻሸመኔ በነበረን የሶስት ቀናት ቆይታ ያገኘናቸው ሌሎች ተጎጂ ኦርቶዶክሳውያን ደግሞ ድምጻቸው ያልተሰማ ሚዲያ ላይ ያላየናቸው ናቸው ለሶታቸውን ለመስማት ሞክረናል ሁሉም ባለሀብት የነበሩ አሁን የሰውን እጅ የሚጠባበቁ ናቸው በርግጥ በየቤቱ ችግሮቻቸውን ችግር አድርገው የተቀመጡ ኦርቶዶክሳውያንም ብዛት ቤት ይቁጠረው ላለፉት 12 አመታት በትምርት ኢንቨስትመንትና በመምህርነት ስራ ላይ ተሰማርቼ የአካባቢው ማህበረሰብና የከተማው ማህበረሰብ ሳገለግል ቆይቻለሁ በባለፈው የሰኔ 23 2012 በደረሰው ጥቃት ሰለባ ከሆኑ ትምርት ቤቶች ወይም የትምርት ተቋማት ውስጥ አንዱ የኔ ትምርት ቤት የሆነው ያጋፔ የትምርት ማዕከል ነው በዚህም ምክንያት ሙሉ ለሙሉ ትምርት ቤቱ ወድሟል ምንም የተደረገ ነገር የለም አንዳችም ነገር እንደሚታወቀው ይሄ ችግር ጥቃት ከደረሰ ጊዜ ጀምሮ የተለያየ መንግስት አካላት ቃል ገብተዋል ተስፋ ሰጥተውናል የጥፋቱም ተጠያቂኛ ነን ብለዋል የክልሉ ርዕሰ መስተዳድር ጨምሮ ነገር ግን በተግባር ህዝቡ ጋር የሚደርስ የኢንቨስትመንት ተቋማት ንግድ ተቋማት ጋር የሚደርስ አንዳችም ድጋፍ የማቋቋም ስራ አልደረሰንም የትምህርት ተቋም እንደሚታወቀው ታይም ሴንሲቲቭ ነው በ2013 የትምህርት ዘመን ደግሞ መንግስት ትምህርት ቤቶች ከኮሮና አንጻር ትምህርት ለመጀመር መዝገባ ጀምረው እንዲዘጋጁ አዟል የኛ ተቋም ደግሞ እንደዚሁም መሰል ሌሎች የትምህርት ተቋማት ወድመው ነው ያሉት ለ2013 ትምህርት ለመጀመር የግድ ተማሪ መመዝገብ ተማሪ መያዝ ያለብን አሁን ላይ ካልመዘገብንና ካልቀጠልን 2013ን መስራት አንችልም ማለት ነው ይሄ ደግሞ ከጉዳቱም በላይ 2013 አንሰራ መቆየታችን ሌላ ጉዳት ነው የሚሆነው እነጭ ለባሽ ልጅ አለ ተብዬ ነው እዚህ ሁለተኛ ከተማውን በጥንቀት ሰዓት በማስዋብና እንደ ከተማውን በጥንቀት በዓል ላይ ባላመስግኑ ላሰረገላ ታቦታቱ የሚከበርበትን ነገር ያሰራ ነው የኔ ማህበር ሊቀመንበር ነበርኩኝና በዛ ከተማው የሚያስበው እሱ ነው በሚል ነው ያጠቁኝና ሶስት አራት የተመረሰው ነው የወደሙት ቤቴን ሙሉ ለሙሉ የወደሙ ሙሉ ለሙሉ እንዳለ ሙሉ የወደሙት ምንም የተረፈኝ ነገር የለም አንድም ነገር የተረፈኝ የለም እውነት ለመናገር አሁን ምናልባት በተረጋጋ ሰዓት ነው እንጂ ያለሁት እኔ መጀመሪያ አካባቢ ራሴን የሚጠላውበት ሰዓት ነበር ያለው በጣም ፈተና ውስጥ በጣም ችግር ውስጥ ነበር ያለሁት እና ትንሽ ይከብድ ነበር እና ከ2000 ዓ.ም ጀምሮ በስጋ ፈተና ውስጥ ነበረ ይከብድ ነበር ነገሩ በጣም እና እናቴ ሞታለች 2000 ዓ.ም እህቴ ሞታለች የወንድሜ ሚስት በጣም በጣም ተቸገራ በልመና ነበር ያሳከምኳት የነበረው በክርስትና ያነሰብኝ ነገር ነው እስከ አዲስ አበባ ጥቁር አንበሳ ወደ ስጃት እግሯ ተቆርጦ ነበረ እሷን ለማሳከም መከራ የማይበት ሰዓት እና ላትረፍልኝ ነገር ሞታብኝ ለእሷ 34 ዓመት ከኔ ቆይሽ ነበር ከእናቴ በኋላ ሞተች እናቴ ምላት እንደገና መሳይቆ ያኔ እንጃ ሳልከፍል ነው ይሄን ነገር ከረመጣብኝ እና በችግሩ ነበር ያለሁት የሚከብድ ሰዓት ነበር ያለሁት በጣም የሚከብድ ሰዓት ዛሬ በክርስትና የመጣብኝ ነገር ጥሩ ነው ፈተና ሲሆን ነው ፈተና ግን በስጋ ያልቻልኩት ነገር ነው በጣም ውስጤ የተጎዳበት ነገር ነው ያለው እና በጣም ይከብዳል እጅግ በጣም ይከብዳል ምን የደረሰ ነገር እጅግ በጣም ይከብዳል ውስጤ በጣም በቃ ምን ነገር የማልችልበት ነገር ነው እኔ በትንገራችሁና ወደ ኬንያ ልጥፋ በቃ ወጥቼ ልሂድ ምን ነገር ሁሉ ነበር አስቤ ነበር ትንሽ ብር ወጥቼ ነበር ከቤት ግን እኔ ስወጣ ለማ ቤት የሚጎዱ ልጆች አሉ ቤት የሚጎዱ ወንድሞች አሉ እኔ መከታ ግን ይቀመጡ ያንን በማሰብ ተቀመጡ እግዚአብሔር ይስጣቸው ሻሸመኔ ምዕመናን የሻሸመኔ ህዝብ ከውጭም ያሉ ሰዎች አንዳንድ ሰዎች አይዞ በርታ ማለት ልክ እንደ እናንተ እየመጡ እየጠየቁን ያሉ ሰዓት እንጂ ጥሩ አልነበረም ያለበት ሁኔታ በመንግስት ደረጃ መጥቶ ያናገረን የለም በቤተ እምነትም በኩል መጥቶ ያናገረን ሰው ማንም የለም እስካሁን ድረስ አይዟቸው ያለ ሰው የለም እንዲህ ብቻ ነው በቃ አንዳንድ ሰዎች በስነ ምግባር እንደዚህ አሁን እኔ ትንሽ ውስጤ የሚያዘው ምንድን ነው እምረዳ ሰው ሆኜ ስረዳ ትንሽ ይከብዳል እኔ ብር ልቀበል ስወጣ ከሰዎች እኔ አቤቶችን መዳት የምችል ሰው እናቶችን መዳት የምችል ሰው ነበርኩኝ አሁን ደግሞ ዛሬ ተረጂ ሲሆን ይከብደኛል እኔ እጅና ግርጅ ያለ እንዳረዳ ደግሞ ትንሽ ተገድቤ ያለው ተይዣ ያለው ይህን የሚያሳዝነው እንጂ አንድም በአንድ በኩል የመጣ ነገር የለም አንድ ነገር የመጣ ነገር የለም እኛ እርግጥ እግዚአብሔር ይመስገን እኔ ተርፌያለሁ ልጆቼ ተርፈዋል ቤተሰብ ተርፈዋል ቤቴ እንዳለ ወድሟል ንብረቴ በሙሉ እንዳለ ወድሟል መኪናም የምሰራበት መኪና ነበረ ሰው መኪና ነበረ
እንዳለ ሱም በሙሉ ወድሞብኛል ተቃጥሎብኛል ቋቋሜ መስሪያ ምንም ነገር እንደሌለኝ እግዚአብሔር ነው የሚያውቀው ስላሴ ነው የሚያውቀው እና ይሄው ያደገው ምክንያት ምንም ነገር የለም አሁን ቤቴ ባዶ ነው ቤቴም ልጆችም ምንም ሰው ጋር ያለው ፈቴ ጋር ያለው ነው ምንም የምንንቀሳቀስበት ምንም ሰርተ ልጆችን ማሳደግበት ምንም እንደሌለኝ እግዚአብሔር ነው የሚያውቀው ሌላ ማንንም መለስ ብሎ አላየንም እቺ ቤተክርስቲያን ሰብስባ የሚታከመውን እያሳከመች የሚመገበውን እየመገበች የሚለብሰውን እያለበሰች ሁሉም ነገር እቺ ቤተክርስቲያን እስካሁን አሳድ ድረስ ዛሬ 91ኛ ቀናችን ነው 91 ቀናችን ነው ዛሬ ታዲያ ሲናገሩ እንባ የሚቀርማቸው መከራና ችግር አንገታቸውን ያስደፋቸው ወገኖቻችን ህዝበ ክርስቲያኑ የሰበሰበልን ድጋፍ ለችግራችን ነውና ፈጥኖ ይድረስልን ይላሉ መንግስት እስካሁን ምንም አላደረገልንም የሚሉት ተጎጆቹ ፍቱን እንዲበልስ እንዲደርስላቸው ይማጸናሉ ይሄን መንግስትም ቢሆን በቤተክርስቲያን ደረጃ ቢሆን ይሄን ሁሉ ተመልክተው ለኔ እርዳታ አድርገው መቋቋምበት ነገር ቢያደርጉልኝ መልካም ነገር ነው ብዬ ነው ማስበው እኔ አካውንት ላይ ተቀምጦ ምንድን ነው ብሩ የሚሰራው አንድ ብርም ብትሆን ከበረከት ብር እኮ ለተጎጂ ሰው ቢደርስ ችግር የለውም አንድ ብርም ብትሆን አካውንት ላይ አየን አስካው ምን ይባላል ወይ ደግሞ ተረዳን ይባላል አሁን መንግስት እንደዛን በእምነቱ ይላል እምነቱ እንደዛን ሌላ በመንግስት ይላል በእምነቱ ማለት ደግሞ ነው ተጎዳን ያለነው ስለዚህ መርዳት አለብን ነው በጊዜ መርዳት አለብን ሰው ሳይበላ መቀመጥ የለበትም አይደል እንዴ ከኛ ባሶ እኔም ሜሪያት ማግዘይ ሰው አለ ከጎን ያለ ሰው ጓደኞችም ምንም አሉ ምንም ይላል ሰዎችም እኮ አሉ አሁን ለኔ ሰዎች ሁሉ መድረስ አለብን እኮ መድረስ አለብን ቶሎ ያለው ነገር የመጣው ነገር ቶሎ ተካፍለን ያለው ነገር እንዲህ የነደረሰን ተብሎ መደረግ አለበት እንጂ ምንም ተቀምጦ የሚሰራ ነገር የለምና በያስቸኳይ ለተጎጂ መድረስ አለበት አሁን ሶስት ወር አለፈን እኮ ከተጎዳ ሶስት ወር ምን ምን በላችሁ የት ናችሁ ያለ ሰው ይልስ ካሁን ድረስ ስለዚህ ቶሎ ያለው ነገር ወደ መመናም ድረሱ የተጎዳው ሰው የታለበት ነው ማለት ሌላው ባለድርሻ አካላት የዚህች ቤተክርስቲያን ያክል ቢራመር ኖሮ እኛ እስካሁን ድረስ ወደ ሥራ ምን ገባ ነበር እንደገና ደግሞ ከተረጅነት ወደ መርዳትም ዞር ነበር ትናንት ስንረዳ የነበረ ሰዎች ነን ዛሬ ደግሞ እየተረዳን ያለ ነው እንባ ማንባት ማዘኑ ብዙ ጊዜ ስናደርገው የነበረ በቅቶናል የሚበጀውን ተግባራዊ ምላሽ መስጠት ነው የሚሻለው እስካሁን ባለው ጊዜያዊም ዘለቄታዊም ድጋፍ እናት ቤተክርስቲያን እናት ድጋፍ ስታደርግ የነበረው እኛም ከህብረተሰቡ ጎን ሆነን ለባሰባቸው ህይወት ለጠፋባቸው መስዋዕት ለሆኑት ያለውን ነገር ያስተባበረን ነው የቆየነው በመንግስት በኩል እስካሁን ምንም አይነት የተደረገ ድጋፍ የለም ማታቱ መታሰቢያ ቀን ጌጥ የነበሩት እጽዋል ሊቃነ ጳጳሳት የሚመለከተው ሁሉ ድርሻውን እንዲወጣ አሳስበዋል ተጎጆዎችም ተስፋ እንዳይቆርጡና እንዲጸኑ አባታዊ ምክራቸውን ሰጥተዋል የተከበራችሁ የመንግስት የሥራ ኃላፊዎች ከወራ ጥቅምት ጀምሮ ሊድ ሲደርስብን የነበረው ሃይማኖት ተኮር ጥቃት በመንግስት መዋቅር ውስጥ በተሰገሰጉ ጫካ ያልገቡ ሽብርተኞች ሲቀነባበር ሲደገፍና ስምሪ ሲሰጥበት አልፎም ጥቃቱ በራሳቸው ሲፈጸም የቆየ መሆኑን በማወቅ መዋቅራቸውን እንድታጸዱ ግብር እየከፈለ አገራዊ ግዴታውን እየተወጣና ሰርቶ ለመብላት እየጣረ በሚገኝ ኦርቶዶክሳዊ ላይ ጥቃት ሲደርስ በዝምታ መመልከት የኋላ ኋላ ዋጋ የሚያስከፍል መሆኑን መረዳት ያስፈልጋል በገዛ ሀገራችን ለመኖር በሃይማኖታችን ምክንያት የምንሳቀቅበት ጊዜ ሊያበቃና መንግስትም የደህንነት ዋስትናችን ሊሰጠን ይገባል። በመጨረሻ ይህንን በግፍ የተገደሉ ወገኖቻችንን መታሰቢያ መርሃ ግብር ለመሳተፍ ከርቁም ሆነ ከቅርብ ለተገኛችሁ ሁሉ ላቅ ያለ ምስጋናችን እናቀርባለን። ወገኖቻችን የተሰውት በሃይማኖታቸውና ለሃይማኖታቸው ብቻ መሆኑን በመገንዘብ የነሱን ጽናት ትግስት ልንላበስ እንደሚገባን መልእክታችን ነው። አምስተኛው ማተብ በተፈታ ጊዜ ስለ እግዚአብሔር ቃልና ስለ ተጠበቁት ምስክር የታረዱትን የሰዎችን ነፍሳት ከመሰዋ በታች አየው። በታላቅ ድምጽም እየጮሁ ቅዱስና እውነተኛ ጌታ ሆይ እስከመቼ ድረስ አትፈርድም
ደማችንስ በመድር በሚኖሩት ላይ እስከመቼ አትበቀልም አሉ። አቤቱ ህዝበ ክርስቲያንን አድን፣ ርስትህንም ባርክ፣ ጠብቃቸው እስከ ዘላለሙ ድረስ በምግባር በሃይማኖት ከፍ ከፍ አድርጋቸው። ምስጋና ይሁን ለአብ ለወልድና ለመንፈስ ቅዱስ ዛሬም ዘወትር ለዘላለሙ አሜን። ራእየ ዮሐንስ ምዕራፍ 7 ከቁጥር 14 ላይ ያለውን አነብላችኋለሁ። መጽናኛ እንዲሆኗችሁ ነው፣ እንድትይዟቸው ነው። እነዚህ ከታላቁ መከራ የመጡ ናቸው። ልብሳቸውን አጥበው በበጉ ደም አነጹ። ስለዚህ በእግዚአብሔር ዙፋን ፊት አሉ፣ ሌሊትና ቀን በመቅደሱ ያመልኩታል። በዙፋኑ ላይ የተቀመጠው በእነርሱ ላይ ያድርባቸዋል። ከእንግዲህ ወዲህ አይራቡም፣ ከእንግዲህ ወዲህ አይጠሙም። ፀሐይም ትኩሳት ሁሉ ከቶ አይወርድባቸውም፣ በዙፋኑ መካከል ያለው በጉረኛቸው ይሆናልና። ወደ ሕይወት ውሃ ምንጭም ይመራቸዋል። እግዚአብሔር እንባቸውን ሁሉ ከዓይናቸው ያብሳል። የሰማነውን በልቦናችን ያሳድርብን፣ በረከቱን ቸርነቱን ያሳድርባችሁ። በዛሬ ዕለት መታሰቢያ የተደረገላቸውን ሰማዕታቱን ፈቃደ ሥላሴ ገብረ ሥላሴ ገብረ እግዚአብሔር ወልደ ጊዮርጊስ ገብረ ኢየሱስ ኃይለ ገብርኤል ተክለ ጻድቅ መጾረ ማርያም ወልደ ጊዮርጊስ ኃይለ ገብርኤል ኃይለ ሚካኤል ወልደ ሰንበት ወልደ ጊዮርጊስ ወልደ ጊዮርጊስ ወልደ ሰንበት ገብረ ሥላሴ ማዛ ድንግል ወለተ ማርያም ጸዳለ ማርያም ሂሩተ ድንግል አስካለ ማርያም ገብረ ሥላሴ ገብረ ማርያም ወልደ ማርያም ገብረ ጻድቅ ገብረ ኢየሱስ ወልደ ትንሣኤ ሰይፈ ሚካኤል ወልደ ገብርኤል ወልደ ጥምቀት ጸጋ እግዚአብሔር ኪዳነ ማርያም ገብረ እግዚአብሔር ሳይለ ሚካኤል ወለተ ኪዳን ወለተ ጻድቅ ወለተ ማርያም ኃይለ ገብርኤል ነፍሳቸውን በቅዱሳን ዘንድ ያሳርፍልን። ብፁዕ አባታችን አቡነ ሄኖክ ይህንን ጉባኤ አዘጋጅተው ለእነዚህ ለሰማዕታቱ መታሰቢያቸው እንዲደረግ ስላደረጉ እግዚአብሔር ጸጋውን ሞገሱን ክብሩን ይስጥልን። በዚህም ቦታ መጣችሁ በረከት የሰጣችሁ አበው ሊቃነ ጳጳሳት እግዚአብሔር አምላክ ስራችሁን ያቃናላችሁ፣ በየሀገረ ስብከታችሁ ያሉ ልጆቻችሁን በረድኤት በጸጋ ይጠብቅላችሁ። ለሀገራችን ለኢትዮጵያ ሰላሟን ለሕዝቦቿ ፍቅር አንድነትን ይስጥልን። መዓቱን በምሕረት ቁጣውን በትዕግስት አምላካችን ይመልስልን። አቁራሪተ መዓት፣ ሳሊተ ምሕረት፣ አፍጣኒተ ረድኤት፣ ቤዛዊተ ዓለም እናታችን ቅድስት ድንግል ማርያም ከልጇ ከወዳጇ ታማልደን፣ በሰላም እንደወጣችሁ በሰላም ይመልሳችሁ። አቤቱ የሆነብንን አስብ። የእግዚአብሔር ፍጹም ሰላም ከሁላችን ጋር ይሁን፣ አሜን።